ላችሁ ግጥም ሲሆን የግጥሜ ርዕስ የነገዋ ፀሐይ ሴት ናት በቦዲቲ ከተማ። በታሪክ ማህደር በዝምታ የኖርሽው የሀገርን ሸክም በትከሻሽ ያዘልሽው እናቴ እህቴ የትውልድ መናሪያ ዛሬ ቀን ይውጣሽ የድል ማብሰሪያ ዛሬ ቀን ይውጣሽ የድል ማብሰሪያ። ብልጽግና መጣ ያቺን በጓዳ ውስጥ ታፍና የነበረች የእውቀት ዘር ይዛ ስትባክን የኖረች ከመድረክ አወጣት እናቴ ሆይ አላት የሀገርን መሪነት በእጁ አስጨበጣት። ሴት ማለት ሀገር ናት የሰላም ተምሳሌት ሲከፋሽ አጥባቂ ሲከፋሽ መጽናኛ። ዛሬ ግን በልማት በሳይንስ በምርምር ብልጽግናን ይዛ ወጣች ልታስተምር። ከገጠር እስከ ከተማ ከእርሻ እስከ ፋብሪካ የሴት ልጅን ጉልበት የለም የማይነካ። በእኩልነት ሜዳ በፍትህ ጎዳና ብልጽግና መርጧታል ይኸው እንደገና ብልጽግና መርጧታል ይኸው እንደገና። ህዝብ ሆይ ስማኝ እናት የከበረች ሀገር አትወድቅም። ሴት የሳቀችበት ቤት መከራ አያውቅም። ለእናቶች እንባ ለሴቶቹ ክብር ብልጽግናን እንመርጣለን እንድንኖር በክብር ብልጽግናን እንመርጣለን እንድንኖር በክብር። ጣቷ ተስፋ የህፃኑ ፈገግታ የሴቶች ተሳትፎ የሀገር አለኝታ በብልጽግና ጉዞ ታሪክ ይታደሳል። የሴት ልጅ ብልህነት ሀገርን ይገነባል። የሴት ልጅ ብልህነት ሀገርን ይገነባል። ችን ስጪ ለነጻነትሽ ለምትኖሪው ለእኩልነትሽ ለልጆችሽ ብርሃን ለወደፊትሽ ብልጽግናን ምረጪ ተስፋሽ እንዲያብብ ኢትዮጵያችን ትውጣ ካለችበት ደመና ጭጋግ። ትላንትን በጨለማ ሳቅሽ ተቀብሮ ድምጽሽ ሳይሰማ በጓዳ ተዘግተሽ በጭስ ታፍነሽ ለሀገር ስትገብሪ ራስሽን ረስተሽ የመከራን ጽዋ ብቻሽን ጠጥተሽ ያቺ እናት በጎነበሰ ትከሻዋ ሀገር ያቆመች በጠቆረ እጇ ትውልድ ያነጸች እንባዋን እየዋጠች ተስፋ የዘራች ዛሬ ግን ነጋላት ብርሃን አየች ዛሬ ግን ነጋላት ብርሃንን አየች። ብልጽግና ዳግም እንደገና መጣ ያንን የከበደ የመከራ ቀንበር ከእናቶች ትከሻ ሊያወርድ ሊሰብር። ሴት ማለት ደካማ የተባለውን ተረት በስራ ቀየረው በጽኑ መሰረት በስራ ቀየረው በጽኑ መሰረት። አሁንማ መሪ ሆና መጣች በመድረኩ መሃል የእውቀት ባለቤት የፍትህ አውድማ መሃል። ከእርሻው ጎዳና እስከ ጠፈር ጥናት ብልጽግና ሰጣት ትልቅ የማይሻር ሹመት ብልጽግና ሰጣት ትልቅ የማይሻር ሹመት። አንተ ኢትዮጵያ ልጆች የእናቱን ክብር የማይሻ ማን ነው? የእህቱን መብት የማይጠብቅ ማን ነው? ሴት ከበቀለችበት ሰላም ይበቅላል። ሴት በቆመችበት ብልጽግና ይጸናል። ይቺ ሀገር በሴቶች ጥንካሬ ትታደሳለች። በእናቶች ጸሎት ከፍ ትላለች። ብልጽግናን ይዘን ክንፍ እናወጣለን። የጥላቻን ግንብ በፍቅር እናፈርሳለን። የጥላቻን ግንብ በፍቅር እናፈርሳለን። ስለዚህ ለዛች በፀሐይ ለምትለፋው እናት ለዛች በምጥ ለምትንገላታው እህት ለወጣቷ ተስፋ ለነገዋ ብርሃን ለብልጽግና መንገድ እንስጥ ድምጻችንን ለብልጽግና መንገድ እንሰጣለን ድምጻችንን። አይበገሬዋ ሴት ዛሬም ያገር ዋልታ ዛሬም ያገር ጋሻ ለብልጽግና ጎዞ አንቺ ነሽ መዳረሻ። ድምጽሽን አውጪ በድል ተራመጂ ኢትዮጵያን በጋራ እናልማ እንገንባ ኢትዮጵያን በጋራ እናልማ እንገንባ። ትላንት በጨለማ ስንባክን የኖርነው የሴት ልጅን ጉልበት ዳር ጥለን የቆየነው ዛሬ ግን ነጋልን የታሪክ መዝገቡ። ብልጽግና መጣ ሊታይ ነው አስቡ ብልጽግና መጣ ሊታይ ነው አስቡ። እናቴ ስትለፋ በትከሻዋ ተሸክማ ትውልድ ስታንጽ ኖራ በስቃይ በዝምታ ዛሬ ግን ድምጽ አገኘች የነጻነት አርማ። የብልጽግና መንገድ የሰጣት ትልቅ ቦታ ሴት ማለት ሀገር ናት የቤት መሰረት የሰላም ምንጭ ናት የፍቅር ድርጅት የእውቀት ባለቤት የልማት አርበኛ። በብልጽግና ጉዞ ሆናለች ዘበኛ በብልጽግና ጉዞ ሆናለች አርበኛ። ከቤት እስከ መድረክ ከእርሻ እስከ ምርምር ሴት ልጅ ስትሳተፍ ይደምቃል ይህ ሀገር። እኩልነት ሰፍኖ በፍትህ ታጅበን ወደ ላቀ ከፍታ እንወጣለን ሁላችን። ያቺን የተናቀች በቤት የተቆለፈች ዛሬ ብልጽግና ክንፍ አውጥቶ ሰጣት። የነገዋን ኢትዮጵያ በጋራ እንድንገነባት ድምጻችንን እንስጥ ለላቀው ብርሃንነት ድምጻችንን እንስጥ ለላቀው ብርሃንነት። ብልጽግና ማለት የእናት ፈገግታ የእህት ኩራት የወጣቷ ተስፋ የሀገር ብርታት።
ስለዚህ እንነሳ እጃችንን እንዘርጋ ከብልጽግና ጋር ችቦአችን ይብራ ከብልጽግና ጋር ችቦአችን ይብራ ተነሽ እናቶይ ተነሽ እህቴ የታሪክ ባለቤት የቤት የሀገር ዋስትና ብርሃንሽ ወጥቷል አትበይ ወዲያ ወዲህ በብልጽግና ሰረገላ ለክብርሽ ተጓዢ በብልጽግና ሰረገላ ለክብርሽ ተጓዢ አሁን አይደለም ነገም አይደለም ዛሬ ነው ቀኑ ታሪክ የሚጻፍበት ድምጽሽን ስጪ ለጽኑ መሰረት ብልጽግናን ምረጪ ለኢትዮጵያ ከፍታ ለልጅሽ መሰረት ድካማችን ሊያብብ ልባችን ሊታጨድ በብልጽግና ጎዳና በክብር ልንራመድ የጥሩ ስራ ውጤት የድላችን ሽልማት ዛሬ ነው ቀጠሮ ለሀገር ከፍታና ለትውልድ ኩራት በሰጡት ድምጽ ላይ በፈሰሰው ላብ ኢትዮጵያ ትነሳለች በክብር ልትታበይ ለታታሪው ሽልማት ለታማኙ ክብር ብልጽግናን ይዘን እንኑር በዝክረ ሀገር ያቺ የድል አክሊል ለእናንተ ናትና ለለፋችሁ እጆች ይገባችኋል ምስጋና በጋራ እንቁም በጋራ እንዘምር ለላቀ ውጤት ለታላቋ ሀገር ዛሬ ነው ቀጠሮ የድላችን ማብሰሪያ የብልጽግና ችቦ የጨለማ ማጥፊያ ለሀገር ከፍታ ለትውልድ መመኪያ ድምጽሽን አውጪና ሁኚ የድል አርማ ድምጽሽን አውጪና ሁኚ የድል አርማ የኢትዮጵያ ስም በዓለም እንዲሰማ ብልጽግና ለሴቶች ሴቶች ለብልጽግና በጋራ እንነሳ ለታላቅ ግስጋሴና ለድል ገናና አሁን ባለን የፖለቲካ ምርታ አሁን ባለን ከንቲባ አሁን ባለን በሴት አደረጃጀት አሁን ባለን እውን ይሆናል የሴት ተሳትፎ በቦዲቲ ከተማ ድል ለብልጽግና ሽልማት ለኢትዮጵያ